ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ በያላችሁበት ሰላምታችንን እናቀርባለን በአለፉት ወራት ዓለምን ያነጋገረ ያለው ዓለምን ያስጨነቀ ያለው የኮሮና ቫይረስ በሽታ በአገራችን መግባቱ ባለፈው ሳምንት ተገልጿል በትላንትና ሁለት የበሽተኞች ማለት ቫይረሱ በደማቸው ያለ ሰዎች ቁጥር ወደ 4 ከፍ ማለቱን 3 ጃፓናውያንና አንድ ኢትዮጵያዊ መሆናቸው በጤና ጥበቃ በጤና ሚኒስቴር በኩል ይፋዊ ሆነ መረጃ ቀርቧል ቁጥሩ እንግዲህ ከዛም በላይ ያሻቀበ መሄዱ የማይቀር መሆኑ ጋር ተያይዞ በመላ ሀገሪቱ በዛሬው ዕለት ትምህርት ቤቶች እንዲዘጉ ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎችም እንዳይካሄዱ ተወስኗል ከዛሬ ጀምሮ ትምህርት ቤቶች ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች በመላ ሀገሪቱ ለ15 ቀናት እንደሚዘጉ ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ዛሬ የገለጹት ጠቅላይ ሚኒስትር አብይ አህመድ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆነው አስፈላጊው ክትትል ይደረግላቸዋልም ብለዋል ከዚህ ጋር ተያይዞም የሳይንስና ከፍተኛ ትምህርት ሚኒስትር በዩኒቨርሲቲዎች ቅጥር ግቢዎችና በተማሪዎች ማደሪያ ክፍሎች ለተማሪዎቹ ለየኮርሶቹ የሚያስፈልጉ ግብአቶችን በኢንተርኔት የሚያደርስበትን ስርዓት እየቀየሱ እንደሚገኙም ጠቁመዋል በመግለጫቸው አነስተኛ ስብሰባዎች በጤና ሚኒስቴሩ ቅናና ክትትል ሊደገፉ እንደሚገባም ገልጿል ግብአትን በተመለከተ ሳሙናና አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩም አስታውቋል እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኙአቸው በተለያዩ አካባቢዎች እንዲቀመጡ ይደረጋልም ተብሏል ለዚህ እንዲረዳም እነዚህን ግብአቶች አስፈላጊ በሆኑባቸው ስፍራዎች እንዲሰራጩ በጀት እንደሚመደብም አስረድተዋል በቀዳሜ በገቢ ማሰባሰቢያ ፕሮግራማቸው ላይ እንደገለጹት 100 ሚሊዮን በኢትዮጵያ ብር ለዚህ ለኮሮና መከላከል የብልጽግና ፓርቲ እንደረዳ ተናግረው ነበር በትላንትናው ምለት የቻይናው ቢሊየነር የአሊባባ ባለቤት ጃክ ማም እንደዚሁ ለአፍሪካ ሀገራት እርዳታ እንደሚያደርግ ከነዛ ውስጥም ለኢትዮጵያ እንደሚያደርግ ቃል የገባውንም ትላንትና ዜና ተሰርቶ አይታችሁ ይሆናል የንግድና ኢንዱስትሪ ሚኒስቴርም በእነዚህ ቁሳቁስና ግብአቶች ላይ የዋጋ ጭማሪ የሚያደርጉ አካላትን በመቆጣጠር እርምጃ ይወስዳልም ነው ያሉት ጠቅላይ ሚኒስትሩ የጤና ሚኒስትር በአረጋውያን ክብካቤ ማዕከላት ክትትል ያደርጋል ያሉት ጠቅላይ ሚኒስትሩ በጎ ፈቃደኞች ቫይረሱን የመከላከልና የግንዛቤ ማስጨበጥ ስራዎች እንዲሰሩም ጠይቋል ትራንስፖርትን በተመለከተም በህዝብ ትራንስፖርት ላይ ያለው መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንደሚያደርጉና በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ነው የጠየቁት የሃይማኖት ተቋማትን በተመለከተም ምእመናን የሚሰበሰቡባቸውን ሁኔታዎች በጥንቃቄ ቢመለከቱ የሚል ምክረ ሐሳብ አቅርበዋል በተጨማሪም በሄራዊ የነጽህና አጠባበቅና መከላከያ መንገዶችን የሚያስገነዝቡና የሚተገብር ንቅናቄ በመንግስት ተቋማት ዘንድ እንደሚጀመር ጠቅሰው መንግስታዊ ያልሆኑ ተቋማትና ህብረተሰቡ ተግባራዊ ማድረግ እንደሚኖርባቸው ማስተውሏል ጠቅላይ ሚኒስትሩም ሁሉም ሰው ተረጋግቶ ከጤና ሚኒስቴር መረጃዎችን እንዲያገኝ የእጅ ንጽህና በአግባቡ እንዲጠብቅና የጤና ሚኒስቴርን መመሪያ በመከተል ከአላስፈላጊ አካላዊ ንክኪ እንዲቆጠብ አሳስበዋል በዛውም የእንግዲህ ሚኒስትሮችና የአዲስ አበባ ከተማ ከንቲባን ሰብስበው በጽህፈት ቤታቸው በእንግዲህ የዓለም ጤና ድርጅት ልክ እንደ ቻሌንጅ ለህዝብና ለእንግዲህ ይሄን ጉዳይ በቂ ግንዛቤ ለሌላቸው እንደዚሁም ደግሞ ግንዛቤውንም ከፍ ለማድረግ በህዝብ ዘንድ በትክክል የ
የእጅ የመታጠብ ሂደቱንና አተገባበሩን በተለይ መንግስታት ለዜጎቻቸው እንዲያሳዩ በተባለው መንገድ ጠቅላይ ሚኒስትሩም በጽህፈት ቤታቸው ይሄንን እንግዲህ ዴሞንስትሬሽን ለህዝብ እንዲታይ በፌስቡክ ገጻቸው ላይ ቪዲዮን ለቀው ህዝቡ ይሄን ነገር እንዲተገብር አድርገዋል። በኮሮና ቫይረስ ላይ ሁልጊዜም ቢሆን በጉዳዩ ላይ በንቃት የሚከታተለውን የጤና ሚኒስትርን ነው መረጃ ነው መከታተል ያለብን ሁላችንም። ከዛ በተረፈ ግን ሁሉም በአንድ ድምጽ የሚስማማበት የእጅ መታጠብ የእጅ ንጽህናን መጠበቅ ፊትና ለመንካት እሱ ላይ ሁሉም ሰው በአንድ ድምጽ ቢስማማና ያንን ቢያደርግ ብለን እንመክራለን። አዳዲስ ነገሮች ሲኖሩ እናቀርብላችኋለን። በተረፈ ግን የእጅ ንጽህናችሁን ጠብቁ። ከእርስ በርስ ንክኪ ተቆጠቡ። አላስፈላጊ ድንጋጤዎችን አስወግዱ። የፊት ማስክ ለታማሚዎች ቢተውላቸው የተሻለ ነው። ቁም ነገሩ ያለው የግል ንጽህና ላይ ነው፣ በተለይ የእጅ ንጽህና ነው። እዛ ላይ ትልቅ ትኩረት ቢሰጥ እንላለን። ሁላችሁም ባላችሁበት ጤናችሁን ራሳችሁን እንድትጠብቁ እናሳስባለን። በሌላ ዜና እስክንገናኝ እናመሰግናለን። ተናዛላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ ቻሌንጅ ሊያደርጋችሁ ፈልጓል። ዛሬ ኦፊሻሊ የሱን የጽዳት ዘመቻ የተከተል መሆኑን በተግባር የምናሳይበት ቀን ነው። ለኛ ለኢትዮጵያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በአገራችን ባህል መሰረት በርከት ያለ ጊዜ እጃችንን በመታጠብ ይሄንን ዘመቻ የተቀላቀል መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት፣ በላይም እንዲደረጋል፣ እዚህ ጋም እንዲደረጋል ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም ፓርት ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።